እጅግ የተወደዳችሁ ውድ የእግዚአብሔር ቤተሰቦችና ይህን መልእክት ለምትሰሙ ሁሉ በያላችሁበት የእግዚአብሔር ሰላምና ጥበቃ ዘውትር ይብዛላችሁ ልዩ ልዩ ሪሰ ጉዳዮችን በሚመለከት የመጽሐፍ ቅዱስ ትምህርቶች ሃይማኖታዊ እይታዎችና ወቅት ታዊ ዜናዎች በዚህ የዩቱብ ቻናል ላይ ያስቀምጥኩ ስለሆኔ ጊዜ ወስዳችሁ ብትሰሙ እጅግ ትርፋማ እንደምትሆኑ ከወዲሁ ላረጋግጥላችሁ እወዳለሁ ለወደፊት በዚሁ ቻናል ላይ ጊዜው የመለቃችሁ አዳዲስ የመጽሐፍ ቅዱስ ትምህርቶች ሃይማኖታዊ አስተምሮች ና ወቅታዊ ዜናዎች በቀጥታ እንዲደርሳችሁ ከፈለጋችሁ ሰብክራብ ያድርጉና የደውል ምልክቷን ጫኑ ሌሎችም ተጠቃሚ መሆን እንዲችሉ ሼር ያደርጉላቸው የእናንተ አስተያየት እጅግ ጠቃሚ ነው ትምህርቶችን ከወደዳችሁ ላይክ ማድረግ ትችላላችሁ ይህን ስለምታደርጉ ከወዱ አመሰግናለሁ እግዚአብሔር ይባርካችሁ በዚህ ቪዲዮ እየላችሁ የቀረብኩት የግል እይታዬን ነው ትዝብት ይኸውም የአገልጋይ ዮናታን አንደኛ የምለው ቃል ፍልስፍናን በተመለከተ ይሆናል ወንድም ዮናታን በቅርብ ጊዜ ከተነሱት አገልጋዮች መካከል የሚመደብ ነው የአዲስ ክዳን ካይናት ቤተ ክርስቲያን የተሰኘው ቤተ ክርስቲያኑም አዲስ ከተመሠረቱት ቤተ መካከል አንዱ ነው ዮናታን አክሮን ከሌሎች ልዩ የሚያደርገው እንደ ሌሎቹ ሀዋርያ ወይም ነቢይ ወይም ደግሞ ፓስቴር ማለት የመረጠ አይመስልም ነገር ግን ከሌሎቹ ለየት ለማለት ስለፈለገ አገልጋይ የምለውን ስም መርጧል አገልጋይ የምለው ምለያ መርጧል እንደ እውነቱ ከሆነ አገልጋይ የሚለው ለወንድም ዮናታን ብቻ ወይም ለአንድ ግለሰብ ብቻ የሚሆን አይደለም ለቤተ ክርስቲያን የሚያስፈልጉት አባላት ሳይሆኑ አገልጋዮች ናቸው ቤተ የምትፈልጋቸው ሰዎች አባል የምታደረጋቸውን ሳይሆን አገልጋይ የሚሉትን ሰዎች ነው ቤተ ክርስቲያን የምትፈልገው እንዲሁም አጢባ ቤተ መምራት የሚችሉት ሐዋርያት ወይም ነቢያት ሳይሆኑ መጋቢዎች ናቸው ነገር ግን ሁኔታው በዚህ ዘመን የተገላብጦች ሆኗል አዳዲስ ቤተ ክርስቲያናት የተክሉ ወይም የመሠረቱ ሰዎች የአገልግሎት መለያቸውን ሐዋርያ ወይም ነቢይ የምለውን መርጠው ወስደዋል በዚህም በመለያቸው ሐዋርያ ሆኖ ወይም ነቢይ ሆኖ ቤተ ይመራሉ ፈላጅ ቆራጭ ናቸው እንደፈለጉ ይሰራሉ የታያቸውን ያደረጋሉ ተጥረነታቸው ለእግዚአብሔር ብቻ ነው ራሳቸውን የሾሙ ናቸው እውነታው ግን እንዲህ አይደለም መጽሐፍ ቅዱሳዊ እይታ አይደለም መጽሐፍ ቅዱሳዊ መሰረት አይደለም ሐዋርያትና ነቢያት የቤተ ክርስቲያን ናቸው ኤፌሶን ምራፍ ሁለት ቁጥር በተመሳሳይ ዮናታን አክሉም አገልጋይ የምለውን ስም ከመረጠ በኋላ ቤተ እየመራ ይገኛል መጽሐፍ ቅዱሳዊ መሰረት የለውም እንዲህ አይነት ነገር መጽሐፍ ቅዱሳዊ መሰረት የለውም ምክንያቱም አገልጋ የሚለው የአንድ ግለሰብ ሳይሆን የሁሉም አማኞች መሆን አለበት ምናልባት በእኔ እይታ ዮናታን አክልሉ አንድ ቀን ብድግ ብሎ ቢሾፕ የሚለውን ስም ይመርጥና ላውላ ይለጥፋል የምል ግምት አለኝ ምክንያቱም ዮናታን አክልሉ ከሌሎች ልየት ማለት ይፈልጋልና ዮናታን አክልሉ ከሌሎች ልየት ለማለት ስለሚፈልግ መልካም ወጣት በምል በርካታ ወጣቶችን አስተምሯል እንዲሁም በቴሌቪዥን መስኮቶች እያስቀረበ ወንዶችና ሴት ወጣቶችን አስለቅሷቸዋል የመልካም ወጣት መጨረሻና እውን ያሉበትን ሁኔታ ማወቅ አይቻልም አሁን ደግሞ መልካም ቤተሰብ ለመሰብሰብ አቅዶ አዋች አስነግሯል ዮናታን አክልሉ ብልይ ይመስለኛል ብልጣ ብልት ጮሌ ነው የመልካም ወጣት የግንባታ ማእከል ግንባታ ለመስራት የገቢ አሰባሰቡ ሂደት ዘዴ ወይም ብልጠት የተሞላበት አካሄድ እንደሆነ ማረጋገጥ ይቻላል ይህን ሳብ እዚህ ላይ ላቁምና ወደ አንደኛ የምለው ቃል ልመልሳችሁ አንደኛ የምትባለው ቃል ምን እንደሆነ ማወቅ ያስፈልጋል አንደኛ የምለው መስረት ሀሳብ ሰብአዊ ፍልስፍና ወይስ መጽሐፍ ቅዱሳዊ አስተምረው ይሄ መጠየቅ መቻል አለብን መጽሐፍ ቅዱሷ አስተምሮ ሳይሆን የዮናታን ፍልስፍና ነው የግሉ ፍልስፍና ነው የግሉ እይታ ነው እርሱ አንደኛ ስላሌ ሌሎችም እንደ ገደል ማምቶ ከሱ ወስዶ ማስተጋባት የለባቸውም አንደኛ የምለው ስም ወይም ቃል በሩጫ አንደኛ ለወጣ አትሌት የሚሰጥ ነው እንጂ ለአማኞች አይደለም ቃሉ ፈጽሞ ለአማኞች አይመጥንም መጽሐፍ ቅዱሳዊም አይደለም በአማኞች መካከል መከፋፈልና ልዩነትን የሚፈጥር ቃል ነው በአማኞች መካከል ፉክኩር እንዲታይ ያደርጋል አንደኛ ወይም መቶኛ የምለው ሰብዊ አመለካከት እንጂ መለኮታዊ መርህ አይደለም ከአማኞች መካከል አንዱን ወይም አንዱን አስነስተው አንደኛ ነሽ ወይ አንደኛ ኔ ማለት ትክክል አይደለም አማኞች ኮ ደረጃ የላቸውም በኑሮ ደረጃ በብሔረሰብ በቋንቋ ብለያዩም ወንድማማችና የአንደባት ልጆች ናቸው አማኞች ዳግመኛ የተወለዱ አዲስ ፍጥረት ቅዱሳን የእግዚአብሔር ልጆች ካህናት ወንድሞች ወዘቴ ናቸው እንጂ አንዱን አንደኛ ሌላውን እንደዛ ማለት ትክክል አይደለም ለእንደዚህ ደረጃ መዳቢ አያስፈልጋቸውም ዮናተን አክሉ ግን እንደ ደረጃ መዳቢ አንደኛ ያለ ሰዎች ላዝም ብሎ ያለምም ጠያቅነት ያለም ተጠያቅነት ይለጥፋል ይህ ግን ትክክል አይደለም ይህ haq ትክክል መታወቅ አለበት አንደኛ ሁለተኛ ሦስተኛ የሚባል ሰባዊ ፍልስፍና ነው እንደምታወቀው በሩጫ ህግ አንደኛ ለወጣ ወርቅ ሁለተኛ ለወጣ ደግሞ ብር ሶስተኛ ለወጣ ናስ ይሸለማል ይሰጣል ታዲያ እንዲአነት ሁኔታ በቤተ ውስጥ ምን ሊሰራ ገባ ይሄ ጥያቄ ነው እዚህ ላይ ጥያቄ ካለ ጠይቁን አስተያየት ይቀበላለሁ የፈለጋችሁ መጠየቅ እንደፈለጋችሁ መተቸት እንደፈለጋችሁ ሀሳብ ማቅረብ ትችላላችሁ እኔ ነገራችኋለሁ አንደኛ የሚባል ነገር በቤተ ክርስቲያን ውስጥ ሊኖር አይገባም ቤተ ክርስቲያን ደረጃ መዳቢ አይደለችም በቤተ ክርስቲያን ወንድሞች መካከል ደረጃ የለም አንደኛ ሁለተኛ ሶስተኛ መቶኛ ሺኛ የሚባል ነገር የለም አማኞች ሁሉ ወንድማማች አዲስ ፍጥረት ቅዱሳን አማኞች ናቸው አበቃው ሻሎም